ሰላም ውድ ተመልካቾቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን። ህይወት ነኝ ከልዩ ማዕድ። ዛሬ ደግሞ የምንሰራው የጾም ዳቦ ነው። ይሄው እንደምታዩት የክርስማስ የጾም ዳቦ አብረን እንሰራለን። ለቻናሌ አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። የሚያስፈልጉትን ግብዓቶች ሁሉ እዚህ ጋር አቀርባለሁ። የዳቦ ዱቄት 550 ግራም፣ ወተት 1 ኩባያ። እኔ የተጠቀምኩት አልመንድ ወተት ነው። እናንተ ያላችሁን የማንኛውንም የጾም ወተት መጠቀም ይቻላል። ቅቤ 3 የሾርባ ማንኪያ፣ እኔ የተጠቀምኩት ይህንን ነው። ቅቤ ካላገኛችሁ በዘይት ማድረግ ይቻላል። እርሾ እና ጨው መጠናቸውን የሁሉንም ዲስክሪፕሽን ላይ ያስቀምጣለሁ። አሁን ወደ አሰራሩ ስንገባ ደረቅ ኢንግሪዲየንቶቹን ጨመርኩኝ፣ ከዛ ወተቱን፣ ከዛ በቃ እንደ ማንኛውም ሊጥ እናቦካዋለን። ግማሽ ኩባያ ውሃም አቅርቤያለሁ። ከዛ እየጨመርን በቃ ማብኳት፣ ልክ ፒዛ ስንሰራ እንደምናቦካው ማለት ነው። ቅቤያችንን እናደርጋለን። ከዛ በደንብ አድርገን እሽት እናደርገዋለን። ይኸው እንደምታዩት እንደዚህ ትንሽ በጣም ላላ ያለ ሳይሆን ትንሽ ደረቅ ያለ ነው። ከዛ ይህንን ሸፍነን ለአንድ ለሰላሳ ለአርባ ደቂቃ እናቆየዋለን። ሞቃት ቦታ ቶሎ እንዲነሳልን ሞቅ ያለ ቦታ ማስቀመጥ። ከዛ እዚህ ጋር ደግሞ ውስጡ የምናደርገውን ለመስራት ማዮኔዝ አለኝ፣ ቺዝ። እኔ የተጠቀምኩት የጾም ቺዝ፣ ጨው፣ ቆስጣ፣ የጣሳውን የተጠቀምኩት። እናንተ ፍረሹንም መጠቀም ትችላላችሁ። የጣሳውን ከሆነ በደንብ ጨምቃችሁ ውሃው ማውጣት። ሴለንትሮ ኦር የድንብላል ቅጠል እና ነጭ ሽንኩርት አለኝ ትንሽዬ። እዛ ማይኔዝን አረኩኝ፣ ስፒናቹን፣ ሴሌንትሮ፣ ነጭ ሽንኩርቱን፣ ቺዝ አረኩኝ። እናንተ ቺዝ አለማድረግ ከፈለጋችሁን አለማድረግ ይቻላል። እና የፈለጋችሁትን ቅመም እዚህ ጋር ማድረግ ትችላላችሁ። ከዛ በደንብ አድርገን እንለውሰዋለን። እንግዲህ ያው ጾም ስለሆነ ተክተን ሁሉንም ነገር ከዛ ይሄንን ከጎን አስቀምጠን ወደ ሊጣችን እንሄዳለን። ያው እንደምታዩት ደብል ሆኗል። ከዛ አየሩን እናወጣና እንዳምጠዋለን። በተቻለ መጠን እዚህ ጋር አራት ማዕዘን ለማድረግ ያው ፐርፌክት ባይሆንም ስንቆርጠው እንዲስተካከልልን ለአራት ማዕዘን ነው የምንሄደው። ዘርጋ ዘርጋ እያደረግን እኔ እንደዚህ ዘርግቼዋለሁ። አሁን እንቆርጠዋለን። በዚህ በመቁረጫው አራት ማዕዘን አድርገን ዙሪያውን እናነሳዋለን። ያው በተቻለ መጠን መለካትም ትችላላችሁ። በማስመሪያ ምናምን ቢለካ ሞር ፐርፌክት ይሆናል፣ ግን እኔ ዝም ብዬ በግምት ነው እዚህ ጋር የሰራሁት። ከዛ አሁን መሀል ለመሀል ጀምረን ሶስት ማዕዘን እንሰራለን። ያው የክርስማስ ትሪ እንዲመስልልን ይኸው እንደምታዩት። ከዛ እነዚህ ዳር እና ዳር ያሉትን ወስደን እዚህ መጋገሪያችን ላይ መጋገሪያዬን ዘይት ቀብቼ ወረቀት አድርጌበታለሁ፣ የመጋገሪያ ወረቀት። ዳር እና ዳሮቹን ገጥመን ሶስት ማዕዘን እንሰራለን በእነዚህ ማለት ነው።
ሁለቱ ሲገጠሙ 3 ማዕዘን ይሰራሉ። ከዛ እሱን ጫን ጫን ብለን መሃሉ ላይ እንደፍነዋለን። ያው ከስር ስለሆነም ብዙ እንትን አይልም። ከዛ እዚህ ጋር ትንሽ ቪዲዮ ተቆርጦብኛል፣ ይቅርታ። ከዛ ቅድም የለወስነውን ከላይ እናረግበታለን። በደንብ አድርገን ይሄኛውን መሀል የቆረጥነውን 3 ማዕዘኑን እንደርበዋለን ማለት ነው። ከዛ በጥፍራችን ጫፍ ጫፉን ጫን ጫን እያልን ለመዝጋት እንሞክራለን፣ በኋላ ሲበስል እንዳይወጣብን። ዙሪያውን ያው እንደምታዩት በጣምም ሳይሆን ጀስት ለማያያዝ ያህል ብቻ። ከዛ በዚህኛው ሞር ኢዚ ነው፣ ገፋ ገፋ ስናደርገው ራሱ ይደፈንልናል። ከዛ እዚህ ጋር ማስመሪያ መሀል ላይ መጠቀም ትችላላችሁ፣ ኦር የሆነ ነገር መሀሉን፣ ኦር ደግሞ እንደኔ እንደዚህ ይህንን መጠቀም ትችላላችሁ። ያው ስትሬት በተቻለ መጠን ቀጥታ እንዲሆንልን ማለት ነው። ከዛ በቢላው ይሻላል ይህንን ለማውጣት ቅርጹን። በሁለቱም ሳይድ እንደዚህ እንቆራርጠዋለን። ከዛ አሁን የሚይዘን ሁለቴ ነው የምናጥፈው፣ አንዴ ሁለቴ። ከስር ያልተቆረጠ አለ እንደኔ ከሆነ ያው መልሳችሁ እየቆረጣችሁ ማለት መገልበጥ፣ አንድ ሁለት ጊዜ ማለት ነው። በቃ በተመሳሳይ ሁለት እናደርገዋለን። ወደ ላይ ይሄድን በሄድን ቁጥር ስለሚያጥር ያው አንዳንዴ እናደርገዋለን። አሁን ከዚህ በኋላ አንዳንዴ ብቻ ነው የማጥፈው። በተመሳሳይ መልኩ በዚህ ሳይድ ያለውንም እናደርገዋለን። በጣም ቀላል ነው። ኢቨን ከልጆች ጋር አብረን ቢሰራ በጣም ፈን ነው ለነሱ እና ደስ ይላል። ከዛ ሁሉንም እንዲህ ከጨረስን በኋላ እንደምታዩት ትንሽዬ ነጭ ሽንኩርት እዛ የቀረኝ ቅቤ ውስጥ አድርጌ እቀባዋለሁ። ከፈለጋችሁ ነጭ ሽንኩርት ሳታረጉም መቀባት ይቻላል። ያው እኔ ጣዕሙን ስለፈለግኩት ነው። ኦይልም መቀባት ይቻላል ዘይት። ከዛ ከድነን ከሰላሳ ደቂቃ በኋላ ነው ይሄ እኔ ቅድም ጫፍ ጫፉን የቆረጥኳቸውንም ለየብቻ እንደዚህ አስቀምጫቸዋለሁ። ኦቨኔ በ350 ሞቋል። አሁን ይህንን ለአርባ ደቂቃ ከአርባ እስከ 45 ደቂቃ እያየን እናበስለዋለን። ይኸው እንደምታዩት አሁን በስሎ ወጥቷል። ትንሽዬ ኦሊቭ ኦይል ከላይ ቀባዋለሁ። በጣም ነው የሚያምሩት የሚያምረው እንደምታዩት። እላዩ ላይ ትንሽዬ ሰሊጥ አድርጌበታል፣ ያው እስኖ እንዲመስል ማለት ነው። እዛ ትንሽ ሲቀዘቅዝ ደግሞ ተመልሰን እንገናኛለን። ያው እንደምታዩት እንግዲህ የሚያምር ክርስመስ ዳቦ ሆኗል። ይሄን ከስር አድርጌለታለሁ። እናንተ ስትጋግሩት ስፔስ ካላችሁ ከስር አድርጋችሁ መጋገር ትችላላችሁ። እኔ መጋገሪያዬ ስላነሰኝ ነው ለብቻ ያደረኩት። አሁን እንግዲህ ወደ መቅመስ እንገባለን። እስቲ ቆንጆ ሆኖ ነው የበሰለው።
በጣም ነው የሚጣፍጠው። በጣም ልዩ ነው፣ በጣም ይጣፍጣል። ሞክሩት፣ እርግጠኛ ነኝ ትወዱታላችሁ። ልጆችም ሞር ደስተኛ ይሆናሉ አብረው እንዲህ አይነት ነገር ሲሰሩ። ሞክሩት ነው የምላችሁ። ስለ ጊዜያችሁ አመሰግናለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረግ አትርሱ። ነባር ቤተሰቦቼም ስለምትሰጡኝ አስተያየት፣ ቪዲዮን ሼር የምታደርጉልኝ ሁላችሁንም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው፣ መልካም ሳምንት፣ መልካም የክርስማስ በዓል። ባይ።